ሰላም ወደ ተመልካቾች እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ እንግዲህ ማሳያችሁ እንዴት ስክሪን ላይ እንደምታዩት እዚህ ጋር ያለውን የራው የሆነ ምንም ኖርማል የሆነ ስክሪን ሪከርዲንግ በስልክ ፍሬም እንዴት እዚህ ላይ ማስቀመጥ እንችላለን የሚለው ነው በፕሪሚየር ፕሮ። ይሄ በጣም ቀላል ነው። ማሳያችሁ መጀመሪያ ፕሪሚየር ፕሮን ተከፍቱትና ኢምፖርት ሚዲያ የምትለው ጋር ክሊክ ካደረጋችሁ በኋላ ከስር ሊንክ ዲስክሪፕሽን ላይ ያስቀምጥኩላችሁ ፋይል አለ። እሱ ጋር ትሄዳላችሁ። ከዛ ኤክስትራክት ታደርጉታላችሁ። እንደዚህ ሞባይል ፍሬምስ ኤኢ ሚሊ ይመጣላችኋል። እሱን ትነኩትና ሞባይል ፍሬምስን ኢምፖርት ትሉታላችሁ። ከዛ ምን እናደርጋለን እንደምታዩት አሁን ብዙ ፍሬሞችን አምጥቶልናል። የቪዲዮአችንን ደግሞ እናስገባለን። ሪከርድ ያደረግነው ስልካችን ላይ እንደምታዩት አሁን አንዲስ ሲኩዌንስ ልፍጠርና በ1080 30 ፍሬም ፐር ሰከንድ ላይ እናደርገዋለን። እናንተ ፈልጋችሁት መጠቀም ትችላላችሁ። ከለር ላርግበት፣ ከለር ማት ነጭ። ይሄንን ከለር ማት እዚህ ጋር አስቀምጠዋለሁ። ትንሽ ረዘም አስደርገዋለሁ። ከዛ እንደምታዩት አሁን ስክሪን ሪከርዲንጉን ከበላዩ አስቀምጠዋለሁ። እንደምታዩት አሁን ስክሪን ሪከርዲንጉ ኖርማል ነው። ቁጭ ያለ ኖርማል ሪከርዲንግ ነው የሚመስለው። ግን ደግሞ ሞባይል ፍሬምስ የምትለውን ፎልደር ስትነኳት እየመረጣችሁ የምትፈልጉትን አይነት ስልክ ማስገባት ትችላላችሁ። እኔ አሁን ለምሳሌ ይሄኛው አሪፍ ከሆነ አነሳና ከላዩ አስቀምጠዋለሁ ማለት ነው። ከዛ ኢፌክትስ ኮንትሮል ጋር ሄዳችሁ እንደምታዩት አሁን ፍሬሙ ከስልኩ ስለሚያስ ኢፌክትስ ኮንትሮል ጋር ሄደን ስኬሉን ከፍ እናደርገዋለን ማለት ነው። ተመጣጣኝ ሬሾ የማይመጣልን ከሆነም እናንተም ሪሳይዝ ማድረግ ትችላላችሁ። ካልሆነም ደግሞ ይሄ አሪፍ ካልሆነ ዲሊት ያደርጋችሁ ሁሉንም ቼክ ያደርጋችሁ ሞክሯቸው። እንደምታዩት ኢቭን ፍሊፕ ሊሆንም አለ። አሁን እስቲ ይሄንን ሞክረው። አሁን ይሄንን ማስገባት ብቻ የሚጠበቅብን። ስለዚህ ኢፌክት ኮንትሮልስ ጋር እንሄዳለን። ፔንጂን ክሊክ እናረጋትና ምንድነው የምናረገው ድራግ አድርገን እንወስዳታለን ማለት ነው ስልኩ ላይ። እንደምታዩት አሁን በትክክል ሪል ይመስላል። ስለዚህ ይሄንን ማስረዘም ብቻ ነው የሚጠበቅብን በስልኩ ርቀት ያህል። ስለዚህ እንደምታዩት አሁን እንደምታዩት ስልካችን ፍሬም ውስጥ ገባልን ማለት ነው። በቀላሉ እንዲማር ትችላላችሁ። ይሄ ደግሞ ለማንኛውም ኤዲተር መሆን ይችላል። ፊልሞራ ተጠቃሚ ይሆናል። ካምቴጂያ፣ ዊንዶውስ ፊልም ሜከር የፈልጋችሁት ሊሆን ይችላል። ኢቭን ካይን ማስተርም እንደዚህ ይሰራል ማለት ነው። በቀላሉ የሚደብሩ ስክሪን ሪከርዲንጎቻችሁን አሪፍ አድርጋችሁ እንደዚህ ለሰው ሪል በሚመስል መልኩ ማቅረብ ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ይመቻችሁ።